እንደምን አላችሁ ተመልካቾቻችንና አድማጮቻችን። ይህ በያዩቢ ዳት ካም ተዘጋጅቶ የቀረበ የስኮል ሰርቨር መማሪያ በአማርኛ ነው። ባለፈው እንደተማርነው ዳታቤዝ ዳያግራም እንዴት ዲዛይን እንደምናደርግ አይተናል። ከዛ በተጨማሪ ከፕራይመሪ ቴብሉ ጀምረን ወደ ሰከንደሪ ቴብሉ እንዴት ዳታ እንደምንጨምር ተነጋግረናል። በዚህም መሰረት መጀመሪያ ማስገባት ያለብን ከፋክልቲ፣ ከዛ በኋላ ዲፓርትመንት፣ ከዛ በኋላ ስቱደንት፣ ከዛ በኋላ ኮርስ እና ከዛ በኋላ ደግሞ ግሬድ እንደምናስገባ ተነጋግረናል ማለት ነው። ይህንን ያህል ስለ ዳታቤዝ ዳታ ኢንትሪ ካየን ያስገባነውን ዳታ እንዴት ነው የምናየው፣ የገባውን ዳታ እንዴት ነው የምንመርጠው የሚለውን እናያለን ማለት ነው። ይህን ለማድረግ ነምበር ዋን ሁለት ብዙ ኦፕሽኖች አሉ። አንደኛው ራይት ክሊክ አድርገን ሴሌክት እንለዋለን። ለምሳሌ ኮርሶችን ማየት ከፈለግኩ ራይት ክሊክ አድርጌ ሴሌክት ስለው ራሱ ኩዌሪ ጽፎልኝ ይህንን እንማራለን። ከዛ በኋላ የኮርስ ሊስቶችን ያመጣልኛል ማለት ነው። ዲፓርትመንት ከፈለግኩ ዲፓርትመንት ላይ ራይት ክሊክ አድርጌ ሴሌክት እለዋለሁ። አሁን ግን ትልቁ ችግር ምንድን ነው? ለምሳሌ ስቱደንት ላይ መጥቼ ስቱደንትን ሴሌክት ብለው ስቱደንትን ፈርስት ኔም፣ ላስት ኔም እና ኤጅ፣ ጀንደር እና ዲፓርትመንት ብሎ ያመጣልኛል። አሁን ትልቁ ችግር ምንድን ነው ብትሉኝ፣ ዲፓርትመንቱ አሁን ለምሳሌ የዮሴፍ ዲፓርትመንት ስንት እንደሆነ አላውቀውም። ምናልባትም አራት ማለት ብላችሁ ልትነግሩኝ ትችላላችሁ። ስለዚህ የግዴታ እዚህ ዲፓርትመንት ላይ መሄድ አለብኝ ማለት ነው። ዲፓርትመንት ላይ አራትን ይዤ ሄጄ እዚህ ዲፓርትመንት ላይ መጥቼ አሁንም ሴሌክት እለዋለሁ። ዲፓርትመንት አራት ማለት ኢንተርናል ሜዲሲን ነው አለኝ። ዲፓርትመንት አራት ማለት ኢንተርናል ሜዲሲን ነው ይልና ፋክሊቲው ደግሞ ፎር ይላል። ፎር ማለት ምን ማለት ነው ሲለኝ፣ እንደገና ፋክሊቲ ላይ ሄጄ ራይት ክሊክ አድርጌ ሴሌክት ልን ነው ማለት ነው። ይሄ ትንሽ አስቸጋሪ ስለሆነ ይህንን ዳታ ለማየት የምንጠቀምበት ሌላ ሜካኒዝም ምንድን ነው? ቪው የሚባለው ነው ማለት ነው። ቪው ከስሙ እንደምንነሳው ቪው ማለት ማየት ማለት ነው እና ወይም ደግሞ መመልከት እንደማለት ነው። ስለዚህ ቪው እንጠቀማለን ማለት ነው። ቪው ለመጠቀም ቪው ላይ መጥቼ ራይት ክሊክ አደርጋለሁ። ከዛ ኒው ቪው እለዋለሁ። ቪው ላይ መጥቼ ራይት ክሊክ አደርጋለሁ፣ ኒው ቪው እለዋለሁ። ከየትኛው ቴብል መምረጥ እንደምፈልግ ቴብሎቹን አንድ በአንድ ክሊክ እያደረግኩኝ አድ ማለት እችላለሁ። ኦር ሁሉንም፣ ከሁሉም ቴብሎች ከሆነ ደግሞ ሁሉንም ቴብሎች እመርጥና ከዛ በኋላ አድ እለዋለሁ። ልክ አድ እንዳደረግኩኝ ምንድን ነው የሚያደርግልኝ ስኩዌር ሰርቨር ሪሌሽንሽፓቸውን ቅድም የፈጠርኩትን አንደኛው ቴብል ከአንደኛው ቴብል የሚገናኙበትን ይዘው ይመጣሉ ማለት ነው። አሁን ግሬድን ወደዚህ ላድርገው ተመልከቱ። ከዛ ዲፓርትመንትን እንደዚህ ላድርገው። ከዛ ፋክልቲን እዚህ ጋር ልውሰደው። እንዲህ ባስተካክላቸው ክሊርሊ ያሳየኛል ማለት ነው። አሁን እንደዚህ ባደርገው እና ብታዩት ምን አይነት ቴብል ይኖራል ማለት ነው። መጀመሪያ የተማሪዎች አለኝ። ተማሪው ከግሬድ ጋር ተገናኝቷል። ተማሪው ከዲፓርትመንት ጋር ተገናኝቷል። ተማሪው ከፋክልቲ ጋር ተገናኝቷል። ተማሪው ከኮርስ ጋር ተገናኝቷል። አሁን እኔ የምፈልገው ለምሳሌ የተማሪዎቹን አይዲ፣ ፈርስት ኔም፣ ላስት ኔም፣ ኤጃቸውን፣ ጀንደራቸውን ከዛ በተጨማሪ ዲፓርትመንት አይዲውን ሳይሆን ዲፓርትመንት ኔሙን፣ ከዛ ፋክልቲ አይዲውን ሳይሆን ፋክልቲ ኔማቸውን፣ ከዛ በኋላ የወሰዱትን ኮርስ ምን ምን እንደሆነ መጀመሪያ ኮርስ ነምበሩን እና ኮርስ ታይትሉን ክሬዲት አወሩን፣ ከዛ በኋላ ግሬዳቸውን ማውጣት ብፈልግ እንደዚህ ቼክ ቼክ ቲክ ቲክ እያደረግኩኝ ሁሉንም እመርጣለሁ ማለት ነው። የተመረጡት ነገሮች በሙሉ እዚህ ላይ ይታያሉ ማለት ነው። ይህንን እንደጨረስኩኝ እዚህ ጋር ኤክስክላሜሽን ወይም ደግሞ የቃል አጋኖ ምልክት የምትመስላለች የትምህርተ ስላቅ ምልክት የምትመስለዋ ማለት ነው። እሷን ክሊክ አደርጋታለሁ። ከዛ በኋላ ወደ ላይ ስመጣ የተማሪው አይዲ የመረጥኳቸው በሙሉ እስከ ግሬዳቸው ድረስ ይኸው እዚህ ጋር እንደምታዩት ማለት ነው። ግሬዳቸው፣ የኮርስ ነምበሩ፣ ከዛ በኋላ የፋክልቲ ስማቸው፣ ዲፓርትመንት ስሙ፣ ጀንደሩ፣ ኤጃቸው አለኝ ማለት ነው። ይህንን አድርገን ይህንን ቪው ሴቭ ማድረግ እንችላለን። ይህንን ቪው ሴቭ ማድረግ እንችላለን። ሴቭ ልበለው፣ ይህም ልበለው ስቱደንት ቪው ብለዋለሁ። ስለዚህ ራይት ክሊክ አልኩኝ። አንድ ጊዜ ልድገምላችሁ ትንሽ ግራ እንዳያጋባችሁ ማለት ነው። መጀመሪያ ምንድን ነው ያደረግኩት? ቪው ላይ መጣሁ፣ ራይት ክሊክ አደረግኩ፣ ኒው ቪው አልኩት። ኒው ቪው ካልኩ በኋላ ምንድን ነው የማደርገው? ሁሉንም መርጣለሁ ብያችኋለሁ። ከዛ ኦኬ ካልኩ በኋላ የምፈልገውን ሪከርድ ከምፈልገው ቴብል ላይ ያመጣለሁ። ለምሳሌ ከተማሪ ስቱደንት አይዲን፣ ፈርስት ኔም፣ ላስት ኔምን፣ ኤጅን ተመልከቱ እዚህ ጋ፣ ከዛ ጀንደርን፣ ከዲፓርትመንት ደግሞ ዲፓርትመንት ኔምን፣ ከፋክሊቲ ፋክሊቲ ኔምን፣ ከኮርስ ነምበር ኮርስ ነምበር፣ ከኮርስ ቴብል ኮርስ ነምበርን፣ ኮርስ ታይትልን እና ክሬዲት አወርን፣ ከግሬድ ደግሞ ግሬዱን መርጥና ይችን ቀዩን ምልክት ክሊክ አደርጋታለሁ። ኤክስኪዩት የምትለዋን ኤክስኪዩት ስላት ይሄ ሪከርድ ይመጣልኛል ማለት ነው። ሙሉን ሪከርድ የያዘ ቪው ሰራው ማለት ነው። ይህንን ሴቭ ብለዋለሁ። ይህን የምንልበለው ማለት ነው ስቱደንት ቪው አልኩት። አሁን ይህንን
ስም ሰጠሁት ሴቭ ብዬ ይሄን ዘጋዋለሁ። ከዘጋሁት በኋላ ቪውን ኤክስፓንድ ባደርጋት ልክ እንደ ቴብል ቪው አለኝ ማለት ነው። ከዚህ በኋላ ከእያንዳንዱ ቴብል እያንዳንዱን ይሄርኩ ክሊክ ከማድረግ ይልቅ እዚሽ ጋር መጥቼ ራይት ክሊክ አድርጌ ሴሌክት 1000 ሪካርድ ስለዋለሁ ማለት ነው። ስለው ሁሉንም ቅድም የጻፍኳቸውን እንዲህ አድርጎ ያመጣልኛል ማለት ነው። አሁን ምን አለኝ? ስቱደንት አይዲ አለኝ፣ ፈርስት ኔም አለኝ፣ ላስት ኔም አለኝ፣ ኤጅ አለኝ። ኤቭሪቲንግ እንደዚህ እንዳለ ዲስፕሌይ ያደርግልኛል ማለት ነው። ይሄ ቪው ይባላል። አድቫንቴጁ ምንድን ነው? አንደኛ ከተለያዩ ቴብሎች ኮምባይን አድርጎ ዳታ ያመጣልኛል። በሁለተኛ አድቫንቴጅ ደግሞ ሴቭ አድርገውና ደግሜ ይህንኑ ቪው መጠቀም እችላለሁ። ከዛ በተጨማሪ ደግሞ ከቪው ራሱ ሌላ ቪው መፍጠር እችላለሁ ማለት ነው። እና ይሄ አይነት አድቫንቴጅ አለን ማለት ነው። ይሄ እንግዲህ አንደኛው የቪው ጥቅም ነው። ስለዚህ እዚህ ጋር መጥቼ ራይት ክሊክ አድርጌ ኤዲት ለዋለሁ። ኤዲት ስለው አውቶማቲካሊ ዳታውን ያመጣልኛል ማለት ነው። አሁን ተመልከቱ እንግዲህ የዚህ አድቫንቴጅ። አሁን ለምሳሌ እዚህ ጋር ራይት ክሊክ አልኩት፣ ቪው ላይ ሴሌክት አልኩት። ሴሌክት ስለው ያሉትን ሪከርዶች ብታዩ አራት ሪከርዶች ናቸው። አንድ ተማሪ እስኪ ልጨምር ወይንም ደግሞ እንበልና አንድ ዮሴፍ አሁን ለምሳሌ የወሰዳቸውን ኮርሶች ብናይ እዚህ ግሬድ የሚለው ላይ 12 ነው ዮሴፍ ኮርስ። ስለዚህ 12 የሚባለው 12 በድጋሜ እንግሊሽ ዋን ዋንን ልስተው። እንግሊሽ ዋን ዋን ስላልወሰደ እንግሊሽ ዋን ዋንን አሁን መውሰድ ይችላል ማለት ነው ቢያመጣ። ስለዚህ ይሄ እዚህ ጋር ያለው ሪከርድ እዚህ ጋር ያለው ቪው ኢንስቴድ ኦፍ 4 አሁን ምን ስንት ይሆናል ማለት ነው? 5 ይሆናል ማለት ነው። አያችሁት አይደል? 12 ስንት ጊዜ ወስዷል ኮርስ? 3 ጊዜ ወስዷል እያለ ይነግረኛል ማለት ነው። አሁን ግሬድ ላይ ብሄድ 12 አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ አሁን የሰጠሁበት አለ። እንዲህ አድርጎ 5 ሪከርድ ብሎ እስከነ ግሬዳቸው ያመጣና ዲስፕሌይ ያደርግልኛል ማለት ነው። ይሄ እንግዲህ አንደኛው የቪው ጥቅም ነው ማለት ነው። ሌላው የቪው ጥቅም ምንድን ነው? ይህንኑ ቪው እዚህ ላይ እንዳለ ልዝጋውና ተመልሼ ወደ ቪው ሄዳለሁ። ራይት ክሊክ አድርጌ ዲዛይን ላይ እመጣለሁ። ዲዛይን የሚለውን ስነካው ቅድም ዲዛይን ያደረግኩበትን ያመጣልኛል ማለት ነው። አሁን ዲዛይን የሚለውን ሲያመጣልኝ እነዚህ ነገሮች ሀይድ ከተደረጉ እየጎተትኩ ወደታቸው ወስዳቸዋለሁ። ለምሳሌ እኔ ኤ ያመጡትን ተማሪዎች ብቻ ማየት ብፈልግ ምን አደርጋለሁ ማለት ነው? እንዲታያችሁ እዚህ ጋር ወደታች እመጣለሁ። ኮለመኖቹ ላይ ግሬድ የሚለውን እስከማገኝ ድረስ ግሬድ ይሄው እዚህ ጋር። ከዛ በኋላ ወደ ጎን ሄዳለሁ። ምን እስከሚል? ፊልተር እስከሚል። ስለዚህ በግሬድ እና በፊልተር ትክክል ያለውን መጥቼ ኤን አውጣልኝ ብዬ ነግረዋለሁ። እስኪ ረላ አድርገው ኤ ያመጡ ተማሪዎች ካሉ ኤን ያወጣልኛል ማለት ነው። ነው ይሄ ጀንደር ላይ ነው የጻፍኩበት ስህተት። አንድ ጊዜ ታች ግሬድ የምትለዋን እፈልጋታለሁ። ከዛ በኋላ ፊልተር የሚለው ላይ ሄጄ ኤ ይለዋለሁ ማለት ነው። ከዛ በኋላ ረን አድርገዋለሁ። ረንስ አድርገው ኤ ያመጡትን ተማሪዎች በሙሉ ያወጣልኛል ማለት ነው። ሁለት ተማሪዎች ኤ አምጥተዋል። ስማቸው ማንና ማን ነው? ዮሴፍ እና ሄለን እያለ ይነግረኛል ማለት ነው። የወሰዷቸው ኮርሶች የተለያዩ ናቸው ማለት ነው። እንዲህ አይነት ስራ የምንሰራበት ቪው እየተባለ ይጠራል ማለት ነው። አሁን ይህንን ሴቭ አላድርገው፣ ሌላ አንድ ቪው ልስራ እና ላሳያችሁ። ለምሳሌ እኔ የምፈልገው ተማሪዎችን አይዲያቸውን እና ግሬድ ሲለጠፍ ወይንም ደግሞ ትምህርት ቤት ግሬድ ሲለጠፍ አይታችሁ ከሆነ የተማሪዎች አይዲ እና ግሬዳቸው ነው የሚወጣው። ስለዚህ ኒው ቪው ለዋለው። እሱን ለማውጣት ምን አደርጋለሁ? ከስቱደንት ስቱደንት አይዲን ከግሬድ ግሬድን ወስድና አድ እለዋለሁ። ሁለቱን ነው አድ ያደረግኩት። ስለዚህ ኮርስ ነምበር፣ ግሬድ እና ስቱደንት አይዲን ወስድና እስኪ ረላ አድርገው እንዲህ አድርጎ ያወጣልኛል ማለት ነው። ስለዚህ እንግሊሽ ዋን ዋን የወሰዱ ተማሪዎች ሁለት ናቸው። አንዱ እዚህ ጋ ነው፣ አንደኛው እዚህ ጋ ነው። ኤና ቢ ነው። እንደዚህ አድርጎ ያመጣልኛል ማለት ነው። አይ እኔ የምፈልገው ሁሉንም ኮርስ ሳይሆን እንግሊሽ ዋን ዋን የወሰዱ ተማሪዎችን ነው ብለው ኮርስ ነምበር ላይ መጣና ፊልተር የምትለዋ ላይ መጥቼ ኢንግ ዋን ዋን እለዋለሁ። ኢንግ ዋን ዋን የወሰዱ ተማሪዎችን ብቻ አውጣልኝ ማለት ነው። ኢንግ ዋን ዋን የወሰዱ ተማሪዎችን ያወጣላቸዋል ማለት ነው። ስለዚህ እዚህ ጋር ፊልተር የሚለው ላይ የምጽፉት ነገር በሙሉ ይህንን የምናወጣበት ሜካኒዝም ነው ማለት ነው። አይ በኮርስ ሳይሆን እኔ የምፈልገው ለምሳሌ እንግሊሽ ዋን ዋን የሆነ እንደገና ግሬዳቸው ደግሞ ኤ ሆነ ብንለው አሁን እዚህ ጋር ሁለት አውጥቶልናል። ከሁለቱ ውስጥ ኤ ሆነው 12 14 ብቻ ያወጣልናል ማለት ነው። እስኪ ረን እናድርገው። 12 14 ብቻ ያወጣልናል ማለት ነው። ቪው እንዲህ ያደርግልናል ማለት ነው። ስለዚህ ኤ ያመጡ ተማሪዎችን እንዲህ እያደረገ ያወጣልናል ማለት ነው። አሁን ሴቭ ላድርገው። አንድ ተማሪ ብቻ ነው የሚያመጣው። ስለዚህ እንግሊሽ ኤ ኢን እንግሊሽ ልበለው ትምህርቱን ቪውን እንግሊዝኛ ላይ ኤ ያመጡ ተማሪዎችን አመጣልኝ ማለት ነው። አንድ ተማሪ ብቻ ነው ያወጣው።
ስለዚህ ተማሪዋ መታ የሆነ ሰዓት ላይ ሆ ይረዋት ኮርስ ወስጄ ነበረ እንግሊሽ ዋን ዋን ኮርሴ ኤ ሳይሆን ቢ ሳይሆን መሆን የነበረበት ኤ ነው ብሎ ይሄ ተማሪ ኮምፕሌን አደረገ። ስለዚህ ምን አደርጋለሁ ማለት ነው እዚህ ግሬድ ላይ መጣና ኤዲት ለዋለሁ 12 12ን instead of b ኤ ነው ያመጣው አልኩት። ስለዚህ ይሄ ሁለተኛው ቅድም የጻፍኩት ሪፍሬሽ ላርገውና ላምጣው ይሄን ረንድ ባደርገው ኤዲት ወይንም ደግሞ ሴሌክት ብለው ምን ያደርግልኛል ማለት ነው ሁለት አንድ ተማሪ የነበረውን ሁለት ያደርግልኛል ማለት ነው። ይሄ እንግዲህ የቪው ጥቅም ነው። ቪው የሚያስፈልገው ምንድነው ከተለያዩ ቴብሎች ሪከርድ ለማምጣት ፊልተር ለማድረግ የምንጠቀምበት ሜካኒዝም ነው ማለት ነው። ይሄን ያህል ስለ ቪውና ቴብል እንዴት ዳታ እንደምናስገባ ቴብል ውስጥ ካየን በኋላ የሚቀጥለው ጊዜ ወደ ሪል ወድ ሆነው ኮድ መጻፍ ፕሮግራሚንግ እንሸጋገራለን ማለት ነው። ይህ byob.com ተዘጋጅቶ የቀረበ ነው። ስሜ ዮሴፍ አዱኛ ካሳ ይባላል። ይህንን ኮርስ ለማንኛውም ሰው በነጻ ስለሆነ እንድታስተላልፉልን በአክብሮት እንጠይቃለን።